የስራና ክህሎት ሚኒስቴር ብሔራዊ የስራ ጉባኤን ማካሄድ ጀምሯል። የስራና ክህሎት ሚኒስቴር ብሔራዊ የስራ ጉባኤን ሁለት ጊዜ ከዚህ ቀደም ማካሄዷል። በዚህ ወቅትም በዋናነት የስራ አጥነት ችግር ትኩረት ሰጥቶት ስራ እንዲሰራ ጉባኤው አግዟል። ይህን ጉባኤም በአህጉር አቀፍ ለማድረግና የአፍሪካ ወጣቶችም የስራ አጥነት ችግር በሚመለከት በቀጣይ ሐምሌ ለሚደረገው ጉባኤ ትውውቅ መርሃ ግብር ከአፍሪካ ህብረት አባል ሀገራትና አምባሳደሮችና የልማት አጋር አካላት ጋር ውይይት እየተካሄደበት ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ፈቲያ አብደላ በቀጥታ መስመር ላይ ትገኛለች። ፈቲያ፣ በጉባኤው ላይ የተላለፉ መልእክቶች ምንድን ናቸው? አመሰግናለሁ ኃይለ ኢየሱስ። ኢትዮጵያ ባለፉት ጊዜያት ሁለት ጊዜ ብሔራዊ የስራ ጉባኤ አካሂዳለች። በዚህም ጊዜ እንግዲህ በርካታ ጥናታዊ ጽሁፎች፣ በርካታ የምርምር ውጤቶች ቀርበዋል፣ ልምዶችም ተቀምረዋል። የኢትዮጵያውያን የስራ አጥነት ችግር ምንድን ነው በሚለው ላይ ሰፊ ውይይት ተደርጓል። ባለፉት ሁለት ጊዜያት ብሔራዊ ጉባኤ በተካሄደበት ጊዜ ማለት ነው። እዚህም ላይ እንግዲህ በርካታ ወጣቶች የስራ እድል ተጠቃሚ መሆን እንደሚሹ ነው ከድምዳሜ የተደረሰው። ነገር ግን ይህ ችግር የኢትዮጵያ ብቻ ሳይሆን የአህጉሪቱ ችግር እንደሆነም ነው የሚነገረው። በርካታ የአፍሪካ ወጣቶች የስራ እድልን ይጠይቃሉ። የስራ እድል ደግሞ በምን መንገድ መፍጠር ይቻላል የሚለውም ነገር ታሳቢ ሊደረግ እንደሚገባ ነው የተነገረው። እንግዲህ በኢትዮጵያ ባለፉት ጊዜያት ሁለት ጊዜ የተካሄደው ብሔራዊ ጉባኤው ማለት ነው ማስፋት ይገባል፣ ለአፍሪካ ወጣቶችም መድረስ ይገባል የሚለው ድምዳሜ ላይ ነው መድረስ የተቻለው። በመሆኑም እንግዲህ ይህንን ጉባኤ ለማስፋት በቀጣይ ጊዜያት ኢትዮጵያ የአፍሪካ የስራ ጉባኤ ልታካሄድ ነው ማለት ነው። የፊታችን ሐምሌ ማለት ነው ስታካሄድ እንግዲህ ከመካሄዱ በፊት ባለፉት አመታት የተለያዩ አካላት የአፍሪካ ህብረት ከአፍሪካ ኤሌክትሮኒክስ ንግድ ድርጅት ጋር በጋራ በመሆን ስራዎች ሲሰሩ ቆይተዋል። ጉባኤው ከመካሄዱ በፊት ማለት ነው የአፍሪካ ወጣቶች የስራ እድል ይፈልጋሉ። አፍሪካ ብዙ ኃይል፣ ብዙ ምርት አላት፣ ብዙ ነገሮች አላት። እነዚህን ነገሮች እንዴት ወደ ስራ እድል መቀየር ይቻላል? የአፍሪካ አብዛኛው የህዝብ ቁጥር ወጣት ነውና ለዚህ ወጣት ምን አይነት የስራ እድል መፍጠር ይገባል የሚለው ላይ ለመወያየት ባለፉት አመታት እንዲሁ ውይይት ሲደረግ ነው የነበረው ከአፍሪካ ህብረት ከአፍሪካ ኤሌክትሮኒክስ ንግድ ድርጅት ጋር በጋራ በመሆን ማለት ነው። ጉባኤው ሐምሌ ወር ነው የሚካሄደው። ከወዲሁ ግን ጉባኤው ትኩረት እንዲያገኝ ከዲፕሎማቲክ ማህበረሰብ ጋር ቅድሚያ ውይይት የማድረግ ጉባኤው ትኩረት እንዲያገኝ የማስተዋወቅ ስራ ነው ዛሬ እየተሰራ የሚገኘው። የአፍሪካ ህብረት አባል ሀገራት አምባሳደሮች ተገኝተዋል። የሚዲያ አካላት፣ የልማት አጋር አካላትም በስነ ስርዓቱ ላይ ተገኝተዋል። አፍሪካውያን ወጣቶች ምን አይነት የስራ እድል ሊፈጠርላቸው ይገባል፣ አፍሪካስ ምን አይነት አቅም አላት የሚለው ላይ ነው በትኩረት እየተነጋገሩ የሚገኙት። ከዚህም ባለፈ እንግዲህ ወጣቱን ወደ ስራ እንዴት መመለስ ይቻላል፣ ስራን እንዴት እንፈጥራለን የሚለው ላይ አትኩሮት ተሰጥቷል። በዋናነት ጉባኤውን ኢትዮጵያ እንደማካሄዷ በርካታ እድሎችንም ለኢትዮጵያ ይዞ እንደሚመጣ ነው ከዚህ ከጉባኤው የተነገረው። በቱሪዝም ዘርፍ እንዲሁም ኢንቨስትመንትን ያበረታታል ተብሎ ነው የሚጠበቀው። የስራና ክህሎት ሚኒስቴር፣ የአፍሪካ ህብረት፣ የአፍሪካ ኤሌክትሮኒክስ ንግድ ድርጅት በጋራ ነው ይህንን ያዘጋጁት። ስለዚህ በቀጣይ ሐምሌ ወር ላይ ለሚደረገው ጉባኤ ከወዲሁ ጉባኤውን የማስተዋወቅ ስራ ነው ዛሬ እየተሰራ የሚገኘው። በስነ ስርዓቱ ላይ የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ንጉሱ ጥላሁን ተገኝተዋል። ለአፍሪካ ወጣቶች በጋራ ሆነን የስራ እድል ለመፍጠር አፍሪካ ያላትን አቅም ማየት ያስፈልጋል። ለኢትዮጵያ ደግሞ ጉባኤው እዚህ እንደመካሄዱ የተለያዩ ነገሮችን ይዞ ይመጣል፣ ለዚህም መዘጋጀት ይገባል የሚል ሀሳብ ነው የተነሳው። ኢትዮጵያ ከግብርና ጋር፣ ከቱሪዝም ጋር፣ ከኢንቨስትመንት ጋር ተያይዞ የያዘችውን ስራ አጠናክሮ ለመቀጠል ይህ ጉባኤ የራሱ የሆነ አስተዋጽኦ ያበረክታል ነው የተባለው። እንግዲህ ተጨማሪ መረጃዎችን በማታ ፋና ዘጠናችን ወደ ተመልካቾች የምናደርስ ነው የሚሆነው። ያለኝ መረጃ ይህን ይመስላል። ኃይለ ኢየሱስ። ፈቲያ አብደላ ላደረሽን ዘገባ ከልብ ነው የምናመሰግነው።